ዚነት በጣም ነው የማመሰግነው ለዚህ ቃለ መጠየቅ ፈቃደኛ ስለሆንሽ፣ እንግዳችን ስለሆንሽ በጣም አመሰግናለሁ። እስኪ ሙሉ ስምሽን ያለሽበትን ሙያና ማንነትሽን አስታውቂልኝ። እሺ፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። ስሜ ዚነት ከማል ይባላል። የአራት ልጆች እናት ነኝ። ሚኒሶታ ነው የምኖረው። ከኢትዮጵያ ወደ አሜሪካ ከመጣሁኝ 10 ዓመት ሆኖኛል እና በፊት በሕግ ባለሙያነት ነበር ሳገለግል የነበረው ኢትዮጵያ እያለሁ። እዚህ ስመጣ ጨቀየሬ ሁሉንም ነገር ቴክኖሎጂ፣ እንዲሁም ደግሞ አሁን በሳይበር ደህንነት ሙያ ውስጥ 500 ፎርቹን የሆነ ኩባንያ ውስጥ አሜሪካ ውስጥ ነው የምሰራው እና የህፃናት ደግሞ ከኮቪድ ወዲህ ደግሞ የህፃናቶች መጽሐፍ ጸሐፊ ነኝ፣ ደራሲ ነኝ። 3 መጽሐፎች አሉ እስካሁን ድረስ ከ2021 ከ2021 እስከ አሁን እስከዚህኛው መድረስ ማለት ነው። አዳዲስ መጽሐፎች 3 መጽሐፎችን ፐብሊሽ አድርግ ያለው ወይም አሳተም ያለው ያ ባጭሩ ይሄን ይመስላል። እሺ ዚነት፣ በጣም ነው የማመሰግነው። እንግዲህ እንደገለጽሽው የህፃናት መጽሐፍት ደራሲ ነሽ፣ የአራት ልጆች እናት ነሽ፣ እንዲሁም ደግሞ ሳይበር ሴኪሪቲ ወይም ደግሞ የሳይበር ደህንነትን ባለሙያ ነሽ እና ሁሉንም የቻልነውን ያክል እንግዲህ ነካ ነካ እናደርጋለን፣ እናወራለን። ግን እነዚህን 3 ነገሮች አጣጥሞ በአዲስ ሀገር መኖር እንዴት ነበረ? የመጀመሪያ ተሞክሮሽ ምን ይመስል ነበር? አዎ፣ አመሰግናለሁ። እንግዲህ ከባድ ነው ያው ወላጅ ሆኖና ልጅ እያሳደጉና ትምህርት መማር ትምህርት ቤት ተመልሻለሁኝ እና 9ኙን ዓመት በትምህርት ላይ ነበር ያሳለፍኩት ማለት እችላለሁ። ከአሶሽየት ዲግሪ አንስቶ ባችለር፣ እንደገና ቅርብ ጊዜ ደግሞ ሜይ ላይ አሁን ማስተርስ ዲግሪን ከጆርጂያ ኢንስቲትዩት ኦፍ ቴክኖሎጂ ወስጃለሁ እና ከልጅ ጋራ ያኔ ስመጣ አንድ ልጅ ነበረ ስንመጣ የነበረው 2013 ላይ 2013 ላይ ማለት ነው። እና አሁን ደግሞ 4 ልጆች ነው ያሉኝ ከ13 ዓመት 10 8 እና 3 ዓመት ከግማሽ እና ብዙ ነገሮችን ማጣጣም ወይም ደግሞ አብሮ ማስኬድን ይጠይቃል። ከዛ አንጻር ግን ያው ማድረግ ይቻላል። እንግዲህ እኔ ማድረግ ከቻልኩኝ ማንም ሰው ማድረግ ይችላል። ዋናው ነገር የጀመርኩትን ነገር እንዴት ማስጨረስ እችላለሁ የሚለውን ማሰብ፣ እንደገና ደግሞ ያለንን አካባቢያችን ላይ ያሉትን ሄልፖች በሙሉ መጠቀም፣ አንድም ሰው ቢሆን እንዴት አድርገን ሌላ ሰው ስፖርት ላይ ወይም ደግሞ እገዛ ላይ አድርገን እገዛን ተጠቅመን ማሳደግ ልጅ ማሳደግ በጣም ከባድ ነው አሜሪካ ውስጥ። ያው ሁሉም ሰው ያውቀዋል፣ ብዙ እርዳታ የለም። ከዛ አንጻር ያለኝን አካባቢ ላይ ያለኝን ሁሉ ሰፖርት ሲስተም ወይም ደግሞ እርዳታ በመጠቀም ልጆቹንም እያሳደግኩኝ እንደገና ደግሞ ትምህርቴን በመማር ወደ እንግዲህ ስራውን ወደ የስራውን ዓለም ወይም ከሬሬን እንደገና ለማሳደግ ችያለሁ ማለት ነው። የመጀመሪያ መጽሐፍሽ እንግዲህ ፕራውድ ኢን ሄር ሂጃብ ይሰኛል እና ብዙ የተለመደ አይደለም። እዚህ ሀገር የሚኖር ሰው ያውቀዋል። ብዙ ጊዜ የምናገኛቸው መጽሐፎች የተለያዩ ሀገር ዜጎችን ቢኖሩበት ግን የበለጠውን ነጮች የሚበዙበት መጽሐፍቶቹ ላይ እኛን የሚመስል ሰው ጥቁር ስደተኛን የሚመስል በተለይ ደግሞ ሙስሊም የሚመስል አይደለም እና እንዴት ነበር መነሻ የሆነሽ? የመጽሐፉም ለመጻፍ መነሻ የሆነሽ ነገር ምንድን ነው? መጀመሪያ የጻፍኩት እንዳልሽው ፕራውድ ኢን ሄር ሂጃብን ነበረ። ያኔ ምንም መጽሐፊ አልነበርኩኝም ማለት የመጽሐፍ እንዲሁ የቤት ስራ ከመስራት ምናምን ውጪ እንዲህ ጸሐፊ ስራዬ ምናምን አልነበረም። ግን ልጆቼ ብዙ ጥያቄ ጠይቁኝ ነበረ በፊትም ማለት ነው እንደመጣን ኢቭን ልጄ አሁን 13 ዓመት ልጄ ኪንደርጋርደን ምናምን ሲሄድ አንደኛ ክፍል ሲማር አመታቶች የተጠራቀሙ ጥያቄዎች እናታቸውን የሚጠይቁት ጥያቄ ለምሳሌ፣ ምክንያቱም መጽሐፍ ውስጥ ስለ ጸጉር አይነት ምናምንም ዲስከስ ይደረጋል መጽሐፉ ላይ እና የኔ ጸጉር ለምን ጥቁር ሆኖ ከርዳዳ ሆነ፣ የጓደኛ ደግሞ እንደዚህ ሆነ ምናምን የህፃንነት ጥያቄ የለም እንደዚ ይጠይቀኝ ነበር እና ሁላችንም የተለያየነን፣ ያንተም እንደዚህ ነው፣ የጓደኛህን ሄንሪን አይነት ጸጉር አንተ የለም፣ እሱም ደግሞ ያንተ አይነት የለውም። ምክንያቱም ሁላችንም ስንፈጠር የተለያየን ሆነን የተፈጠር ነው፣ ግን ሁላችንም የራሳችን ውበት አለን የሚለውን ነገር ከማድረግ የመጣ ነው። ከዛ በተጨማሪ ደግሞ ሴቶች ልጆቼ ደግሞ ትምህርት ቤት ሲሄዱ እንዲህ ለመለማመድ ሄድስካፍ ሂጃብ ሲያረጉ ጥያቄዎች ለምሳሌ ይጠየቃሉ፣ ለምን ትለብሻለች ምናምን ሲሉ ኤክስፕሌን ማድረግ ወይ እነሱ ላያችን ትችላሉ። ምክንያቱም ቤት ውስጥ እኛን ሲያዩ እኔን አያታቸውን ወይ የሆነ ሰው ሲያዩ ለራሳቸው ቤተሰቤ ስለሚያደርገው ነው ብለው መልስ ይሰጣሉ። ግን ሌላ ሰው ሲጠይቃቸው ሜይ ቢ ላይችሉ ይችላሉ እና በራሳቸው
እንዲኮሩ በእምነታቸው፣ በባህላቸው፣ በሚያረጉት ነገር፣ በማንነታቸው በቃ ራሳቸውን ፕራውድ እንዲሆኑ እና ሌላው ዓላማው ደግሞ ሌሎችን ሰዎች የማያውቁ ሰዎችን ለምንድን ነው የሚለብሱት የሚለው ምክንያቱም ብዙ ጊዜ ሰው ካለማወቅ ነው ስቴሪዮታይፑ ምኑ ሚዲያ ላይ የሚነገረውን ነገሮች ነው የምንቀበለው ብዙ ጊዜ እና ያንን ነገር በተለይ ደግሞ በልጅ አእምሮ ደግሞ ያንን ለማስረጽ እንደዚህ አይነት ታሪኮችን በመናገር የራሴን ልጆች ነው በኢለስትሬሽን የማሳየው ስማቸውን እነሱ ነው እና የሚያነቡት መጽሐፍ ላይ ራሳቸውን የሚመስሉ ካራክተሮች ማየት ስማቸውን ማየት ለእነሱ በጣም ትልቅ አስተዋጽኦ አለው። እንደዚህ አይነት ዳይቨርስ ኮሚኒቲ ሲኖሩ ማለት ነው። ከዛ በኋላ የጻፍሻቸው ሁለት ተከታታይ መጽሐፎች ደግሞ የሳይበር ደህንነት ላይ ያተኮሩ ናቸው። እነሱን ለመጻፍስ ምን ነበረ መነሻሽ? እንግዲህ አራት ልጆች ሲኖር በቃ ኢንስፒሬሽን ሁሌ አለ እና ኮቪድ ጊዜ ነበር፣ ቤት ውስጥ አብሮ ነበር የሚውሉት ልጆች እና የማህበራዊ ህይወት በጣም አናሳ የነበረበት ጊዜ ነበር እና ስለዚህ ሲጫወቱ በዛ አጋጣሚ ከአንዴም ሁለት ሶስት ጊዜ ሀክድ ሆኑ ማለት ነው። ቤት ውስጥ ሆኖ አካውንታቸው ተወሰደባቸው የጌሙ እና እንደዚህ አይነት ተመሳሳይ ነገሮች ማየት ጀመርኩ እና እንዳስብ ያደረገኝ ነገር ለልጆቻችን ምንም አይመስለንም እንደዚህ ቴክኖሎጂ ስንሰጣቸው ታብሌት፣ ኮምፒውተር ምናምን ኢንተርኔት ላይ ስናገናኛ ኮኔክት እንዲያደርጉ ስናደርግ አናስብም ያለውን አደጋ ማስተማር ያን ያህል ጥረት ስናደርግ አንታይም እንደ ወላጆች ወይም እንዳሳዳጊዎች። እሱም ለማስተማር ከመነሳት ነው 2022 በፈረንጆች ማለት ነው ኦኖ ሀክድ አጌን ፐብሊሽድ የሆነው። እሱ በጣም ጥሩ ሪሲቭ ነው የተደረገው። በተለይ ጉድ ሞርኒንግ አሜሪካ ላይ ሴግመንት ሰርቻለሁ፣ የተለያዩ ሚዲያዎች ላይ ቀርቤበታለሁ እና ጥሩ ትምህርት ያስተምራል። ጌም የተጫወቱም ሆነ በማንኛውም ሁኔታ ኢንተርኔት ላይ ሲኖሩ እንዴት አድርገው ደህንነታቸውን መጠበቅ እንዳለባቸው ኦንላይን ሲሆኑ ከስድስት እስከ 14 ዓመት ላሉ ልጆች ነው እሱኛው። ከዛ ሶስተኛው ደግሞ የመጣው ያው ፊልድ ውስጥ እንደ መስራት የሳይበር ወይም ደህንነት እንትን ፊልድ ውስጥ እንደመሆኔ ብዙ ጊዜ ዳይቨርስ አይደለም ፊልዱ እንዳየሁት እና ለማስተማር ብዙ ጊዜ ደግሞ ሰዎች ደግሞ ይጠይቃሉ እንዴት አድርጌ መግባት የምችለው ፊልድ ውስጥ ይላሉ። እና እንደዚህ አይነት ችግር አሁን ካለብን ልጆቻችን ወይም ደግሞ ሚድል ስኩል፣ ሃይ ስኩል ያሉ ከፍተኛ ትምህርት ደረጃ ላይ ያሉ ልጆች ወደ ኮሌጅ ዩኒቨርሲቲ በሚመጡበት ሰዓት እንዴት አድርገው ነው ራሳቸውን እዚህ ፊልድ ውስጥ ማየት የሚችሉት የሚለውን ለማስገንዘብ ነው። ራሳቸውን እዛ ቦታ ላይ ማየት እንዲችሉ እና ሲ ዩርሰልፍ ኢን ሳይበር ሴኪዩሪቲ ነው የሚባለው ታይትሉ። ሁለቱ የመጀመሪያዎቹ መጽሐፎች በስፓኒሽም ተተርጉመዋል። እቅዴ እንግዲህ በአማርኛም ቢተረጎም ነው የሚያስተረጉም እስኪገኝ ድረስ ነው የምጠብቀው እና ኢምፓወር ማድረግ የምንችለው የሚለውን ለማስገንዘብ ነው እና እንደውም አሁን ያለፈው ቅዳሜ የመጀመሪያ ቴዴክስ ቶክ ቴዴክስ ሚኒያፖሊስ ያወራሁት በዚሁ ዙሪያ ነው። እንዴት አድርገን ልጆቻችንን ኢምፓወር ማድረግ እንችላለን? ያ ቀጣዩ ጥያቄ ነበረ። ቀደም ሲ ከሰሞኑ ነው የቴድ ሚኒያፖሊስ ተናጋሪ ሆነሽ የነበረው እና በእርግጥ ርዕሰ ጉዳዩን ጠቅሰሽዋል፣ ግን ያሉት መፍትሄ ሀሳቦች ምንድን ናቸው? እስቲ ወላጆች ወይም ለሚያዳምጡ ሰዎች ምን አይነት ምክረ ሀሳቦችን ነበር ያነሳሹ? አይዲያው የነበረው ልጆችን እንዴት አድርገን ኢምፓወር ማድረግ እንደምንችል በማስተማር እና መፍትሄው ልጆቻችን እንዴት ማናገር እና ስላላቸው የኦንላይን አክቲቪቲ ማወቅ እንዳለብን እንዴት አድርገን ኦንላይን ላይፋቸው ላይ ኢንቮልቭ ማድረግ የሚያደርጉትን ነገር ማወቅ፣ ለምሳሌ ጌም የሚጫወቱ ከሆነ ምን አይነት ጌም የሚጫወቱት የሚለው ማወቅ፣ ስለምን እንደሚጫወቱ ምን እንደሚያወሩ ማወቅ፣ እንዲሁም ደግሞ በዛው ልክ ደግሞ ኦንላይን ላይ አጥምደው እንደዚህ ፕሬደተሮች ደግሞ አሉ። ስለዚህ ከማንጋኖቻት የሚያደርጉት ኢቨን እንደዚህ ጌም እያደረጉ አሉ ሜሴጂንግ ፕላትፎርሞች አሉ፣ በጎን እያወሩ የሚጫወቱበት ወይም በኦዲዮ በድምፅ እየተነጋገሩ የሚጫወቱበት አለ እና ከማን ጋር ነው የሚያወሩት? የተለያዩ ታሪኮችን ነው ሼር ያደረኩት። አንደኛ ሀክድ ሲሆኑ የኔ ልጆች በተለያየ መንገድ ሀክ የሆኑበትን መንገድ ሼር አረኩኝ። እንደገና ደግሞ እንደዚህ ፖቴንሻል የሆነ ፕሬደተር ልጄን እንዴት አድርገው ቀርበው ለማናገር ልጅ መስለው ልጅ ነው የሚመስሉት፣ ምክንያቱም አቫታር ጀርባ ወይም የነዚህ ፕሮፋይል ፒክቸሮች ጀርባ ማን እንዳለ አናውቅም። ልጆችን ለመጉዳት የሚያስቡ ልጅ መስለው ሊሆን ይችላል እና ጌም አብረው ሲጫወቱ ቆይተው እንዴት ከቤተሰቦቻቸው አይሶሌት እንዲሆኑ አድርገው እንዴት
ለተለያዩ ዓላማ ነው የሚጠቀሙት። ብዙ አይነት ሂማን ትራፊኪንግ አለ፣ ኦንላይን ፕሬዴተሮች አሉ፣ እንደዚህ ኦንላይን ላይ ልጆችን ከቤተሰቦቻቸው ነጥለው እና እሱን የተለያዩ አጥቂዎች ታሪኮችን አዋቂዎች እና እነሱን ስቶሪዎችን በማንሳት እንደ ኮል ቱ አክሽን ይሰጠኋቸዋሉ እዛ ቴዴክስ ስፒኪንግ ላይ ማለት ነው። እሺ፣ ዚነት በቀጣይስ የትንጠብቅሽ? ምን አይነት ሀሳቦች አሉሽ? እንግዲህ አሁን የተለያዩ ነገሮች እንሰራቸዋሉ። የሆነ ሊንክድኢን ኮርስ እየሰራሁኝ ነው በዚሁ በፊልድ ላይ ፐርሰናል ብራንዳችን እንዴት አድርገን ማሳደግ እንደምንችል ፊልድ ውስጥ እና ፊልድ ውስጥ ለመግባት ብዙ ጊዜ ትምህርት ብቻ ወይም ሰርቲፊኬሽን ስኪሉን ብቻ ሳይሆን ራሳችንንም እንዴት አድርገን ነው ስለ ራሳችን ብራንድ ቢልድ ማድረግ የምንችለው በሚል ላይ ከሊንክድኢን ጋራ ፓርትነር በማድረግ ሊንክድኢን አሁን የማይክሮሶፍት ፓርት ሆኗል። ኮርስ እየሰራሁኝ ነው። ወደ ኖቬምበር አካባቢ ሄጄ እዛ ካሊፎርኒያ እቀርጻለሁኝ ኮርሴን። እሱ አለ። እንደገና ደግሞ መጽሐፍ እንደዚህ ብላክ ወመን ሆነን አንድ ላይ 14 ሆነን የተለያዩ ጉግል፣ ማይክሮሶፍት፣ ዋይት ሃውስ የሚሰሩ ጥቁር ሴቶች አሉና ከእነሱ ጋር በመሆን 14 ሴቶች ነን እና አብረን መጽሐፍ ነው ስለ ራሳችን ኤክስፒሪየንስ የራሳችን ቻፕተር አለን። እሱም እየመጣ ነው እና የተለያዩ የተጀመሩ ነገሮች አሉ እና አይታወቅም እንግዲህ የሆነ ነገር ሲኖር እንትንላለው። እሺ፣ ዚነት ከማል ከአሜሪካ ድምፅ ጋር ለነበረች ቆይታ ስለሰጠሽን ጊዜ እጅግ አብዝተን እናመሰግናለን። እኔም በጣም አመሰግናለሁ። ቴንክ ዩ።